ቀደም ብለን በመግቢያ አስተዋወቅነው ለጥያቄው መልስ የተሰኘው ዝግጅታችን ነው። ፍትሃዊ የሆነ የመሬት ስሪት ላይ የሚያተኩራል። የኢትዮጵያ ህገ መንግስት አንቀጽ 40 ንዑስ አንቀጽ 4 እና 5 የገበሬውንና የአርብቶ አደሩን ያለመፈናቀል መብት እንዲጠበቅ ይደነግጋሉ። እነኚህ መብቶች እየተከበሩ ነው ወይ በሚለው ጥያቄ ነው የተንደረደረው። በትላንትናው ምሽት የመጀመሪያውን ክፍል አቅርበን ነበር። የምሽቱ ሁለተኛ ክፍል ዝግጅት ነው። አድማጮችን ጥያቄ የሚመልሱት ደግሞ ዶክተር መኮንን ፍሬው አያኖ በሃርቫርድ ዩኒቨርሲቲ የአፍሪካ ጥናት ማዕከል ባልደረባ ናቸው። ህገ ልማትና የመሬት ይዞታ የሚል የትምህርት ክፍለ ጊዜ የሚያስተምራሉ። በዓለም ባንክ የመሬት ይዞታ ላይም በርካታ ጥናቶችን አቅርበዋል። የጥያቄው መልስ አዘጋጅና አቅራቢ ትዝታ በላቸው ናት። እነሆ ሁለተኛው ነው። ይህች እንደምሰንብታችኋል ሰላም ለእናንተ ይሁን እያልኩኝ ለአቅርብ የፈለግኩት ነገር ለጥያቄው መልስ ለኢትዮጵያ የመሬት ይዞታ ሁኔታ ብዙ ጊዜ ይከነክነኛል። ብዙ አርሶ አደር ከቦታ ሲፈናቀል፣ ገበሬ ቦታ አጥ ሆኖ መርሰውን አጥቶ በአንድ ቤተሰብ ውስጥ ብዙ ልጆች ይኖሩና ያንን መሬት ለማረስ በቂ ስለማይሆን ስራ ፍለጋ በማለት በመሰደድ ወደ ሌላ ቦታ መሄድ፣ በከተማዎች ውስጥ የህዝብ ቁጥር እንዲበዛ ከመጠን ያለፈ የመሆን ሁኔታ ይታያል። ይህ ሁኔታ በአሁኑ ሰዓት በሀገራችን ውስጥ ትርፍ መሬት እንዳለ ሁሉ በኢንቨስተሮች፣ ለውጭ ኢንቨስተሮች እየተባለ ወይም ደግሞ ለአንድ ክልል ተወላጆች በብዛት ይህ ቦታ ሲሰጥ ይገኛል። ምሳሌ ብንወስድ በጋምቤላ፣ በቤኒሻንጉል፣ በተለያዩ ቦታዎች ለሚሆኑ መሬቶች ለኢንቨስተሮች እየተባለ እየተሰጠ ገበሬ እየተፈናቀለ ባዶውን ሲቀር ይገኛል። ለሽንኩራ ገራተ ክልል የተባለ እንደዚህ ለተለያዩ ልማት እየተባለ ይባላል። እዲህ አድማጫችን ሊሉ የፈለጉት ገበሬው እንደ ልቡ መሬት አያገኝም፣ ገበሬው ተፈናቅሎ ሰፋፊ የእርሻ መሬቶች ለባለ ንብረቶች ይሰጣሉ። አብዛኞቹ ከውጭ የሚመጡ ገበሬዎች ደግሞ የሚያመርቱትን እህል አገር ውስጥ አይደለም ወደ ውጭ ወስዶ ነው የሚሸጡት። በሌላ በኩል ደግሞ አገር ውስጥ መሬት እየተመናመነ ነው ለእያንዳንዱ ድርሻ። ይሄ ነው ጥያቄያቸው። ሙሉ በሙሉ በደንብ አልሰማሁም፣ ግን እንደሰማሁት የሰማሁት ፓርት በጣም መሰረታዊ ነገር ነው ያነሳው። በተለይ ኢትዮጵያ ውስጥም ይሁን በሌሎች ሀገሮችም ባለው በኢትዮጵያ የመሬት ጥያቄ አሁን ካለውም እየከፋ የሚሄድ ነው የሚመስለኝ። ምክንያቱም አሁን የኢትዮጵያ ሕዝብ ቁጥር ወደ 104 ሚሊዮን ነው የሚነገረው። ከሰላሳ ዓመት በኋላ ወደ 190 ሚሊዮን ነው የሚሆነው ነው የሚባለው። ከዚህ ውስጥ እናንተም እንደጠቀሳችሁት 15-20% ብቻ ነው ከከተማ፣ ወደ 80% እና ምናልባት ከዛም በላይ ገበሬ ነው። አሁን ባለው የመሬት የግብርና መሬት ላይ ኦልሞስት እጥፍ የሚሆን የገበሬ ቁጥር ከጨመረ አርሶ ገበሬው ለምግብ ዋስትና ለሀገር አይደለም፣ ለከተማው አይደለም፣ ለገበሬው ራሱ ለምግብ ዋስትና የማያስችል ነው የሚሆነው። ወደ ግጭት ያመራል፣ ወደ ክርክርና አለመረጋጋት ያስከትላል። ከዚህ በፊትም እንደታየው ማለት ነው። እናም በህግ ለገበሬ ጥበቃ የተደረገው ምንድን ነው? አሁን በተግባር ደግሞ እንደ ጠያቂውም እንደጠቀሰው ለኢንቨስተሮች መሬት መሰጠት በከተማ ምክንያት በተለያዩ ኢንቨስትመንት በተባሉ ጉዳዮች የገበሬው መፈናቀል የሚያስከትለው ችግር በቀላሉ ይሄ ቢሆን ይፈታል፣ ይሄ ቢሆን አይፈታም የሚባል ነገር አይደለም። በሰፊው መወያየትና ጥናት የሚያስፈልገው ነገር ነው። እስካሁን ባለው ነገር ላይ ግን የተነሳው ጥያቄ ላይ አንዳንድ ነገሮችን ልበልሽ። አንደኛ የጠቀሻቸው አንቀጾች ንዑስ አንቀጽ 4 እና 5 በግልጽ ገበሬ ከመሬቱ ላይ ያለመፈናቀል መብት እንዳለው ያስቀምጣል። ይሄ ባለበት መንግስት ገበሬውን አፈናቅሎ ለአበባ እርሻ ለምሳሌ ጤፍ መሬቶችን ወስዶ ለአበባ እርሻ ነው የተሰጡት። ብዙ አዲስ አበባ ዙሪያ አካባቢ ያሉት ወደ ጋምቤላ ደግሞ ሩዝ እና ሌሎች ምርቶችን ለገበያ ለውጭ ገበያ የሚቀርቡ ምርቶችን ያምርታሉ በተባሉ ኢንቨስትመንቶች ነው የተሰጡት። ህጋዊ መሰረቱ እንግዲህ አጠያቂ ነው። ነገር ግን ገበሬው ከእጅ ወደ አፍና ኋላ ቀር በሆኑ የአመራረት ስልቶች ወይም የምርት መሳሪያዎች ስለሚገለገል በቂ የግብርና ምርት፣ በቂ የእህል ምርት ገበያ ውስጥ ሊቀርብ ያልቻለው ለዛ ነው። እና ኢንቨስተሮች መጥተው ቢያርሱ አንደኛ ብዙ ሰብል ይመረታል፣ ሁለተኛ ለውጭ ገበያ የሚቀርብና የውጭ ከረንሲ ዶላር ያመጣል በሚል እምነት ነው ኢንቨስተር የተባሉት የተሰጡት። ግን ዶክተር መኮንን ለምሳሌ አቶ ሳተናው አሊ በላኩልን ጥያቄ የውጭ ሀገር ባለሀብት ናቸው ተብለው ገንዘብ የሚወስዱት ከኢትዮጵያ ንግድ ባንኮች ሆኖ እያለ ለምሳሌ ይላሉ፣ በአዲስ አበባ አካባቢ በቾ ሜዳ ላይ አንድ የህንድ የአበባ እርሻ ከአዋሽ ንግድ ባንክ 45 ሚሊዮን ብር ተበድሮ ከሀገር ጠፋ። ይህ ነው ወይ
ኢንቨስተር የሚባለው ይላሉ። እንግዲህ አንዳንድ ጊዜ ከውጭ የሚመጡ ኢንቨስተሮችም በትክክል የተዋዋሉበትን ስራ ላይ እንደማያውሉ፣ በአገር ውስጥም ደግሞ መሬት የተቀበሉ ሰዎች መሬቱን አጥረው ቁጭ እንደሚያረጉ ነው ስሞታ የሚሰማው ከየግለሰቦችና። በሌላ በኩል እንደውም ኢትዮጵያ ውስጥ መሬት አይሸጥም አይለወጥም ይባላል። ግን መንግስት ይሸጣል ለማለት አይቻልም እንዴ? ግን መንግስት እየሸጠ ነው። እየሸጣል። እሺ ያብራሩልኝ። መንግስት እየሸጠ ነው። በዚህ ጋር ሽያጭ ነው አይባልም። በግልጽ ለተቀመጠ ፖሊሲ ሽያጭ ነው አይደለም። ያው ለተሻለ ለልማት እያዋልን ነው የሚባለው በመንግስት ፖሊሲዎች ላይ ባየው። ግን እንዳነሳሽውም በጥያቄው ላይ አሁን ለኢንቨስተር ለተባሉት የተሰጠው መሬት አክቹዋሊ ለተሻለ ልማት ነው ወይ? የአዳ ጤፍ መሬት ለአበባ መስጠት የተሻለ ነው ወይ? የተሻለ ልማት ነው ወይ? የጋምቤላን ድቅ ሆኑ እጽዋት ያሉበትን መሬት እጽዋቶቹን አጥፍቶ ለሩዝ ብሎ ሰጥቶ አክቹዋሊ ሩዝም አልተመረተም። ስንዴ እርሻ መሬት ወስዶ ለመጋዘን ማከማቻ ወይም ታጥሮ ዝም ብሎ ለሚቀመጥ መሬት ወስዶ ልማት ነው ወይ? ብዙ ሰው ይስማማበታል፣ እርግጠኛ ነኝ። ይህ ልማት አይደለም። ይህ ምንድን ነው? ስፔኩሌሽን ነው የሚባለው በእንግሊዝኛው። በአማርኛው እንደ አየር በአየር ድለላ አይነት ነገር ማለት ነው። ምንድን ነው? መሬቱን የሚወስዱት ኢንቨስተሮች መሬቱን ይይዙና አንደኛ በከተማ አካባቢ ባሉት የመሬቱ ዋጋ ሲጨምር ለመሸጥ ነው። ያ ዋጋ ሀብታቸው ከፍ እንዲል ለማድረግ ነው እንጂ መሬቱን ተጠቅመውበት ለማልማት አይደለም። አይሸጥም አይለወጥም ቢባልም እንደ አንድ የንግድ ኮሞዲቲ ነው ማለት ነው መሬት የሚቀርበው። መሬት የኢትዮጵያ ውስጥ አሁን እንደ ኮሞዲቲ ነው። እንግዲህ አሁን መሬት አይሸጥ አይለወጥ የተባለው ታሪክን የሚያውቁ ሰዎች፣ በደርግ ጊዜ የነበረውን ስርዓት ንጉሱ ስርዓት አወዳደቅ የሚያውቁ ሰዎች በደንብ ይረዳሉ። ለምንድን ነው ከጭሰኛ በነበሩ ገበሬዎች ላይ ከፍተኛ ጫና ስለነበር ያንን መሬት አብዮታዊ ለውጥ ለማምጣት ከባለ ሀብቶች ከባለባቶች እንዳለ ተወስዶ መሬት ላራሹ ነው ተብሎ አብዮቱ የነበረው እና ላራሹ ነው ሲባል ግን ወስዶ አንድ የሆኑ ቢከፋፈል በጊዜው ለነበሩ ገበሬዎች ብቻ ነው የሚሆነው። ሁሌም ግን ገበሬው ተመጣጣኝ የሆነ የመሬት ይዞታ እንዲኖረው መሬት በመንግስት ተይዞ በየጊዜው የማከፋፈል ስርዓት ቢኖር አግባብ ያለው ነው። የአሁኑ ህገ መንግስት ሲወጣ መሬት የግል እንዲሆን ጫና ነበረ። በተለይ ዓለም አቀፍ ድርጅቶች መሬትም ለማንኛውም ንብረት የግል ንብረት እንዲሆን ጫና ያደርጉ ነበረ። በኢትዮጵያ የኮሌክቲቭ ኮንሽስነስ የሚባለው ነገር ውስጥ ግን በፊት ከ17 ዓመት በፊት የነበረው በንጉሱ ጊዜ የነበረው ከመሬት ጋር የተያያዘ ግፍ ስላልተረሳ መሬት የግል ቢሆን አደገኛ እንደሚሆን ግንዛቤ ስለነበረ ነው። አይ መሬት የግል መሆን አይችልም፣ መሬት የግል ከሆነ ወደ ነበረው ክፉ ዘመን እንመለሳለን። መሬት የመንግስት ሆኖ ግን ሁሉም ሰው ፍትሐዊ የሆነ የመሬት ይዞታ እንዲያገኝ፣ መሬት ደግሞ ለምርት አስፈላጊ ለሆነ ልማትም ለማዋል እንዲቻል መሬት የመንግስትና የህዝብ ይሁን ነው የሚለው ህገ መንግስቱ። አክቹዋሊ መሬት የመንግስት ነው አይልም። የኢትዮጵያ ህዝብና የብሔር ብሔረሰቦች የመንግስት ነው የሚለው አንድ ላይ ነው የሚያስቀምጠው። ዶክተር መኮንን ህዝብ ማለት ገበሬው ነው እንግዲህ። ህዝብ ማለት አራሹ ነው። ህዝብ ማለት የአገሩ ተወላጅ ነው። ህዝብ በራሱ ንብረት ካላዘዘበት ምኑን የእሱ ንብረት ሆነ? እንግዲህ በህገ መንግስቱ ላይ ምንድን ነው ህዝብ ሲል በዲሞክራሲ ከጊዜ ወደ ጊዜ የመሬት አሰራር የመሬት ክፍፍሉ የግድ መሻሻል ይኖርበታል። ይሄን ለማሻሻል ደግሞ የግል ነው ከተባለ መንግስት አቅሙ አይኖረውም። ህገ መንግስቱ እንግዲህ ከግምት ውስጥ ያስገባው የአገር አስተዳደር ዲሞክራሲያዊ ይሆናል ነው። የብዙሀን ድምፅ ነው መንግስት የሚወስነው፣ የብዙሀንም ፍላጎት ነው አይደል? አዎ። የብዙሀን ፍላጎት ከሆነ መሬት የመንግስት ነው ወይም የህዝብ ነው ሲባል በዲሞክራሲያዊ ስርዓት ለህዝቡ ይበጀኛል በሚል መልኩ መሬት መንግስት ያስተዳድራል ማለት ነው። አሁን ከዚህ ጋር አንድ ምሳሌ አንስቼ ለስቲ ላብራራ የተሻለ እንትን ለማለት። እሺ። መሬት የገበሬ መሬት ለልማትም ይሁን ለመንገድ ስራም ይሁን ለማንኛውም ከአንድ ገበሬ መሬት በምን ስርዓት ነው የሚወሰደው? አሁንም በሌ ኤክስፕሮፕሬሽን የሚባለው ብለሽ ብታይ በወጣው ህግ ምንድን ነው የሚለው? በተግባር የሚሰራበት ህግ መሬት ለተሻለ ጥቅም አስፈላጊ ሆኖ ለተሻለ ልማት አስፈላጊ ሆኖ ከተገኘ ነው የሚለው በእንግሊዝኛው ፎር ኤኒ ቤተር ዴቨሎፕመንት። አስፈላጊ ሆኖ ከተገኘ ማንኛውም የመንግስት የስልጣን እርከን እስከ ወረዳ ድረስ ለገበሬው ተመጣጣኝ ካሳ ከፍሎ መውሰድ ይችላል ነው የሚለው።
እንግዲህ ቁልፉ እዚህ ላይ ምንድነው ተመጣጣኝ ካሳ ነው። ተመጣጣኝ ካሳ የሚለውን ደግሞ እንዴት ነው የሚሰራበት? ለምሳሌ መሬቱ ዛሬ የሚወሰድ ከሆነ ከዛሬ 3 አመት በፊት ገበሬው ከዛ ላይ ምን ጥቅም ነው ያገኘው ብለው ይጠይቃሉ። ያንን ይወስዱና በአመት ያገኘው ለምሳሌ 10 ኩንታል ጤፍ አግኝቶ ከሆነ የሶስቱን አመት ይወስዱና አማካዩን ይወስዳሉ። የሶስት አመት 10 ከሆነ ያው አማካዩ 10 ነው የሚሆነው። 10ን በ10 ያባዛሉ በ10 አመት። የሶስቱን አመት ምርት አማካይ በ10 አመት ያባዙና ያንን ዋጋ ነው የሚሰጡት። ሶ የ100 ኩንታል ጤፍ ነው የሚሰጠው ማለት ነው አንድ ገበሬ ከመሬቱ ላይ ለመፈናቀል የሚሰጠው። ህገ መንግስቱ ላይ የተቀመጠው በዲሞክራሲያዊ አሰራር ለህዝብ ለብዙሃን ጥቅም በሚውል መልኩ መሬትን ለማስተዳደር ነው። መሬት ለማስተዳደር እንዲችል ነው መንግስት ህገ መንግስቱ ላይ መሬት መንግስትና ህዝብ ነው የተባለው። አሳታፊነትን ነው የሚያመለክተው። አሁን ግን በማሳተፍ ሳይሆን መንግስት መሬት ለልማት ይፈልጋል ተብሎ የሚወሰደው አንድ የወረዳ አስተዳደር ወይም የዞን አስተዳደር ወይም የክልል አስተዳደር ወይም የፌደራል መንግስት ይሄንን መሬት ለኢኮኖሚ ኢንቨስትመንት ወይም ለእንደዚህ አይነት ኢንቨስትመንት ይፈልጋለው ካለ ለገበሬው የሚሰጠው ያልኩሽ የ3 አመት አማካይ በ10 አባስተው ነው። መሆን የነበረበት በሌሎች ብዙ ሀገሮች የሚሰራበት አሳታፊ ዲሞክራቲክ መሆን ያለበት አንድ እያንዳንዱ መሬት አሁን ኢትዮጵያ ውስጥ በቀበሌ ተከፋፍሏል። ሁሉም መሬት ቀበሌ አስተዳደር ድንበር አለው። ሄደው ለምሳሌ አበባ መሬት ከዱካም አካባቢ ሲወስዱ የገበሬውን ሄደው ይሄን መሬት እንደዚህ እንደዚህ የሚባል ኢንቨስተር ስለመጣ ወይም እንደዚህ እንደዚህ አይነት ፕሮጀክት ስላለን ይሄን ፕሮጀክት ልንሰራ እንፈልጋለን፣ አንደኛ ይሄ በዚህ ጥቅም ተስማማላችሁ ወይ? ሁለተኛ ምን ያህል ቢሰጣቸው ነው የምትስማሙት ተብለው መጠየቅ ነበረባቸው። ልማቱ የሚጠቅማቸው ከሆነ አርሶ አደሮች እዛ አካባቢ ያሉት ይስማማሉ፣ አዎ ይሄ ልማት ቢመጣ ለዚህ ይጠቅመናል፣ ለልጆቻችን ይጠቅማል፣ ለእኛ ይጠቅመናል፣ ስለዚህ እንፈልጋለን ልማቱን አምጡ። ሁለተኛ ካሳ ደግሞ እንግዲህ ሁሉም የቀበሌ መሬት አይወሰድም፣ የተወሰነው ነው የሚወሰደው። መሬቱ የሚወሰድባቸው ሰዎች አዎ የዚህን ያህል ቢከፈለን እንደቃለን ነው የሚሉት። አይ አለቅም መሬቴን የሚል ገበሬ ካለ ቀበሌ ብዙሃን ስለሆኑ እዛው በቀበሌ ደረጃ በድምጽ ሊወስዱበት ይችላሉ። ያኔ አያይዘው ሊያብራሩልኝ ይችላሉ። ዶክተር መኮንን ፍሬው ጠያቂያችን ከበደ ይልቃል የተባሉ በኢትዮጵያ አሁን እርሶ የጠቀሱልን መንግስት ስርዓት ውስጥ በወረዳና በቀበሌ ታውቆ የሚሰራበትን ሁኔታ ነው። ነገር ግን የደላላ ሚናም አለ። በኢትዮጵያ መሬት ካንዱ ግለሰብ እጅ ወጥቶ ወደ ሌላው የሚሄድበት ሁኔታ ውስጥ የደላላ ሚናም አለ እና እኚህ ጠያቂ እስቲ የደላላው ሚና ያስረዱኝ ብለዋል። ምክንያቱም በርካታ ኢትዮጵያ ውስጥ አሉ አሁን ያሉ ከበርቴ የሚባሉ ሰዎች አብዛኞቹ የከበሩት ይሄንን የደላላ ሚና በመጫወት ነው የሚል ጥያቄ አቀርበዋልና እስቲ ያብራሩልን። እንግዲህ የደላላ ሚና በግብርና መሬትና በግብርና መሬት አካባቢ ያለው አሰራር ሁሉ የደላላ ኢኮኖሚ ነው፣ የስፔኩሌሽን ኢኮኖሚ ነው ያለው። ደላላ ትልቅ ቦታ እንዲያገኝ ያደረገው ምንድን ነው? በህግ ኦፊሻሊ በህግ መሬት አይሸጥም አይለወጥም ተብሏል። ጠቃሚ ነው ትርጉም ያለው ፖሊሲ ይመስለኛል። እሱ ላይ አይደለም ችግሩም። በተግባር ግን መሬት ይሸጣል፣ በደንብ ይሸጣል መሬት። መንግስትም ያውቃል ይህን መሬት እንደሚሸጥ የተደበቀ አይደለም፣ ይታወቃል። በኦፊሴላዊ ክልክል ስለሆነ በተግባር ስለሚሸጥ በዛ መሀል ያ ዳርክ ኤሪያ እሱ ነው ለደላላ ሰፊ ክፍተት የፈጠረው። እሺ፣ አንድ ሌላ የአድማጭ ጥያቄ ላሰማሁት። ጤና ይስጥልን፣ እንደምን አመሻችሁ። ጥያቄ ለተከበሩ ዶክተር ጥያቄ ላቅርብ። በኢትዮጵያ ውስጥ ያለው የመሬት ዋጋ ንረትና የመሬት ጠቀሜታ ከፍ እያለ የመጣውና ሰዎቹ ግለሰቦች ደግሞ በተለይ ለራሳቸው ጥቅም እየጓጉ መሬትን መቀራመት ሲጀምሩት ከ97 ምርጫ በኋላ ነው። ኢህአዴግ እንደሚታወቀው ከ97 ዓመተ ምህረት በፊት ለድርጅቱ የሚሆን ነገር በራስ ሲቆርሱ አያሳንሱ የሚለውን ይከተል ነበር እንጂ በግለሰብ ደረጃ ወደ ሙስና የገባበት አንድም ነገር ነበር በማለት በጣም ያዳግታል። ነገር ግን ከ97 ምርጫ በኋላ ኤርሚያስ ለገሰ መጽሐፍ እንዳየ ነው፣ እኛም በአካባቢውን እንደተገነዘብ ነው ስልጣኑ ከእጃችን ወጣ በሚል በመደናበር በተለይ የአዲስ አበባንን መሬት ግለሰቦቹ፣ የኢህአዴግ ባለስልጣናት፣ ከወታደሩ፣ ከደህንነቱ፣ ከተለያዩ ባለስልጣናት
ወደ መሬት ዝርፊያ መግባት ጀመሩ። መሸጥ መለወጥ እና እዛ በኋላ የመሬት አስፈላጊነት እና ውድነት በጣም እየጨመረ ነፍስ ገቢ ነፍስ ውጭ የሚናገር ይዞ መጣ እና የ97ቱ ምርጫ ያመጣብን ጣጣ ከመሬት ይዞታ ጋር ያለ ይመስለኛል። እና ይህን ነገር ፕሮፌሰሩ እንዴት ያዩታል? እሺ፣ ዶክተር መኮንን ፍሬው ጠለቅ ብለው የኢህአደግ አመራር ባለስልጣናት ወታደሩ ወይንም ከተወሰነ አካባቢ የመጡ ሰዎች ብለዋል። በቅርቡ አሁን ከአንድ አመት በፊት የነበረውን ተቃውሞ ያስነሳው በአዲስ አበባ ዙሪያ ያለው ገበሬ መፈናቀል ምክንያት ነው። ለብዙዎች ሞት እንዲሁም እስከዛሬ ድረስ ለብዙዎች በእስር ቤት መገኘት፣ ከዛም ውጪ ደግሞ እስካሁን ድረስ በአስቸኳይ ጊዜ አዋጅ ስር ነው ህዝቡ የሚኖረውና የኦሮሚያና የአዲስ አበባ ግንኙነት በምን መልኩ ነበረ መፈታት የነበረበት? በአንድ በኩል ከተማው መስፋፋት አለበት ከተባለ፣ ዘመናዊ መሆን አለበት ከተባለ፣ በሌላ በኩል ደግሞ ነባር ገበሬዎች ካሉ መሄጃ ከሌላቸው መተዳደሪያቸው ግብርና ከሆነ መፍትሄው ምን ነበረ መሆን የነበረበት? እሺ፣ በጣም ሰፋፊ ጥያቄዎች ናቸው። አንደኛው እና አቴንሽን የያዘው ከ97 ወዲህ ባለሀብት በመባል ወይም ኢንቨስተር በመባል የመሬት ክፍፍል ለየት ያለ መልክ የያዘው ከ97 ወዲህ ነው የሚል ነው ጥያቄው ያነሱት። ብዙ ጥናቶችም ያንኑ ነው የሚያመለክቱት። ነገር ግን ውስጣዊ ችግር ብቻ አይመስለኝም፣ የውስጣዊ ኢትዮጵያ ውስጥ የተከሰተው የፖለቲካ ሁኔታ ብቻ አይመስለኝም። ምክንያት በ2006-2007-2008 አካባቢ የዓለም አቀፍ ኮሞዲቲ ዋጋ በጣም ጨምሮ ነበር። የኤነርጂ ክራይሲስ ነበረ። እንደውም በሰሜን አሜሪካ እና በአውሮፓ የፋይናንስ ገበያ ቀውስ ስለነበረ ኢንቨስተሮች ብራቸውን ኢንቨስት የሚያደርጉበትን ቦታ እየፈለጉ ነበር እና ኦል ኦፍ ሰደን የአፍሪካ መሬት በተለይ በኢትዮጵያ ባሉ ቦታዎች ክፍት መሬት አለ፣ ያልተያዘ መሬት አለ የሚል ነገር ስለነበር ወደዚህ ፊታቸውን አዙረው ነበር እና የኢትዮጵያ መንግስትም ያኔ አጋጣሚ የተጠቀሙ ይመስለኛል። የውስጣዊውን ችግር ያው ጠያቄ እንደጠየቁት ሆኖ የዓለም አቀፋዊ ሁኔታም በትልቅ አስተዋጽኦ አድርጎለታል ይመስለኛል። ከ97 ወዲህ አሁን የህንድ ኢንቨስተር ጋምቤላ ውስጥ ኢንቨስት ለማድረግ የሚፈልጉ አልነበሩም። የአውሮፓ የአሜሪካም የነበሩ ዩኒቨርሲቲዎች ሳይቀሩ መሬት ወደ መግዛት ዞረው ነበር እና ዓለም አቀፋዊ ሁኔታ ነበር። ይሄ ምንድን ነው? ኒዮሊበራሊዝም ሲባል ብዙ ጊዜ በኢትዮጵያ ሚዲያ ላይ ሲነገር ይሰማለሁ። ግን ያው ከ90ዎቹ ወዲህ አክቹዋሊ በፊትም እንዳልኩሽ ገና ህገ መንግስቱ ሲረቀቅ ጀምሮ የውጭ ተቋማት ጫና ሲያደርጉ ነበር። መሬት የግል እንዲሆን ሀገሬ ኢትዮጵያ ነጻ ገበያ እንድትከተል ጫና ሲያደርጉ ነበር እና በኢትዮጵያ ውስጣዊ ውስጥ የነበሩ ክስተቶች መንግስት እዚህ ላይ የነበረውን አቋም ላላ እንዲያደርግ እና በር እንዲከፍት ያደረገ ማለትም ያው ኒዮሊበራሊዝምን እንዲቀበል ያደረገ ይመስለኛል። ከ97 ወዲህ ከ97 ወዲህ ባሉ የኢትዮጵያ መንግስት ፖሊሲዎች የኒዮሊበራል ፖሊሲ አይደሉም ለማለት አስቸጋሪ ነው። ከዛ አንጻር ነው ማየው። ወደ ገበያ ከዞረ እንዳልኩሽ ነው ቅድምም፣ ያው የመንግስት መሆኑ ይሄንኑ ችግር መሬት የመንግስት ነው መሬት የህዝብ ነው የተባለው ይሄንኑ ችግር ለመከላከል ነበር። ይህን በአንድ አቅም ያላቸው ከስልጣን ጋር ተያያዥነት ያላቸው ሰፊ ሶሻል ካፒታል ያላቸው ያንን ፖለቲካና ሶሻል ካፒታል ተጠቅመው ሀብት ወደ ማክበዘት እንዳይሄዱ ለመከላከል ነው መሬት የመንግስትና የህዝብ ነው የተባለው። በኋላ ላይ የምመለስበታለሁ እድሉን ከሰጠሽኝ። የአዲስ አበባን በተመለከተ በጣም ፖለቲካዊና ህገ መንግስታዊ ጥያቄ ያለ ይመስለኛል። የመሬት ፖሊሲ ጉዳይ አይደለም ሙሉ በሙሉ ህገ መንግስታዊ እና ፖለቲካዊ ይዘት አለው በሰፊው። ሙያዬም አይደለም ግን እንዲያው በተወሰነ ደረጃ የማውቀውን አንዳንድ ነገር ላካፍልሽ እችላለሁ። እሺ። አንደኛ በአዲስ አበባን ብቻ ሳይሆን በሌሎች ከተሞች የከተማና የገጠር ድንበር ግንኙነት ላይ የመንግስት ፖሊሲ ወደ ከተማ ያደላ ነው። ሁሌም ከተማ የልማት ማዕከል፣ ገጠር ግን መለወጥ ያለበት መቀየር ያለበት ኋላ ቀር አድርገው ያስባሉ ብዙ ፖሊሲ አውጪዎች፣ በተለየኛ ሀገር ማለት ነው። አንድ አባባል ያስታውሰኛል። ምንድን ነው? መዶሻ የያዘ ሰው ችግር ሁሉ ሚስማር ይመስለዋል ይባላል። ምን ማለት ነው ይሄ? ልማትን፣ የህብረተሰብ ኑሮ መሻሻልን፣ እድገትን ከአንድ አቅጣጫ ብቻ የማየት አዝማሚያ አለ በሰፊው። ሰው ልማት ከተባለ ከተሜነት ማደግ ካለበት የአካባቢው ህዝብ መቀየር አለበት። የአካባቢው ህዝብ ነው ከተሜ መሆን ያለበት እንጂ
ማህበራዊ ኔትወርክ ላይ ፖለቲካዊ ኔትወርክ ላይ እንግዲህ ኔትወርኮችን እንደመሰላል ተጠቅሞ በአካባቢው ያለውን ወደ ጎን ገፍቶ ሌላውን ማስገባት አግባብ አይመስለኝም። እንግዲህ እንዳልኩሽ ፖለቲካዊ ነው፣ በኢትዮጵያ ይዘን ደግሞ መንግስታዊ ነው። ሌላኛው ያው በጥያቄዎችን ሲነሳ እንደሰማ ነው የአዲስ አበባ ከተማ ባህሉም ቋንቋውም ሁሉም ነገር ከኦሮሞ ባህል ጋር ባይቃረንም አይጣጣምም። አሁን አዲስ አበባ አሁን ባላት ማህበራዊና ባህላዊ ቅርስ የመሬት ይዘቷ ወደ ኦሮሚያ ሰፋ ማለት የኦሮሚያን ባህልና ማህበራዊ እሴት ያፋንሳል። ሰው ለኦሮሞ ባህልና መብት የሚከራከሩ ሰዎች ይህን ጥያቄ ቢያነሱ ትርጉም ያለው ይመስለኛል። እዚህ ላይ ከተማ የግድ ወደ ገጠር መስፋት የለበትም። አሁን ዲሲን ታውቂያለሽ፣ የተወሰነ ባውንደሪ ነው ያለው። ከዛ ባውንደሪ ካለፈ ወይ ወደ ቨርጂኒያ ነው ወይ ወደ ሜሪላንድ ውስጥ ነው የሚገባው እንጂ የግድ ከተማው ወደ ጎን መለጠጥ አለበት የሚል ፍልስፍና የለም። እንደዛ አይነት ፍልስፍና የነበረው በኮሎኒያል ጊዜ የነበሩ ከተሞች ናቸው። ምክንያቱም ያኔም ከተማ ስልጣኔ ነው፣ ገጠር ባላቀርነት ነው ተብሎ ስለሚታሰብ አቤኒኩስ ከተማ ሊስፋፋ ገጠር ግን እንዲመለምል ይደረግ ነበረ። በአሁኑ ጊዜ ግን ገጠርን ወደ ከተማ መቀየር ነው፣ የገጠርን ሕዝብ ወደ ከተማ መቀየር ነው እንጂ ራሱ እንዲቀየር ማድረግ አክቹዋሊ መቀየርም አይደለም። ባለበት ቦታ ማለት ነው፣ ባለበት ቦታ እንጂ ገጠሬ ነው ተብሎ ተነስ ተብሎ ከተሜ ገብቶ ከተማ እንዲያደርገው አይነት አይደል? አዎ፣ አንዱ ግራ የሚያጋባው እንደውም እሱ ነው። ከገበሬ መሬት ወስዶ ለሌላ ነዋሪ በላይ መስጠት በጣም ስትሬንጅ ነው። አክቹዋሊ እንዲሁ አሳታፊ የሆነ አስተዳደር ስርዓት የለም በሚባሉ ሀገሮች ውስጥም አይከሰትም እንደዚህ አይነት ነገር። አንድ ሰው መሬት ቀብቶ ለሌላ ሰው አይሰጥም።